አሸባሪው የትግራይ ወራሪ ቡድን ባለፈው ዓመት ክረምት በአማራ ክልል ዳግም በከፈተው ጦርነትና ወረራ የአማራ ክልል መደበኛ የልማት ስራዎችን እስከ ማቆም የደረሰ የህልውና ዘመቻ ላይ ቆይቷል። የሽብር ቡድኑ ትውልድ ይቅር የማይለው ሰብአዊና ቁሳዊ ውድመት ቢያደርስም በቁርጥ ቀን ልጆች ተመክቶ ሀገር የማፍረስ ህልሙ ከሽፏል። ከጦርነቱ መቀልበስ ማግስት የተፈናቀሉ ዜጎችን መደገፍና የተጎዱ ተቋማትን ከመጠገም ባለፈ የልማት ስራዎችን ማስቀጠልና የህዝብ ተጠቃሚነትን ማሳደግ ትኩረት የተሰጠው ጉዳይ ነው። በከተማና በገጠር የተለያዩ ፕሮጀክቶች ተግባራዊ እየተደረጉ ተስፋ ሰጭ ለውጦች መጥተዋል። ከሰሞኑ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ መሪዎች በተለያዩ አካባቢዎች ተንቀሳቅሰው የተሰሩ የልማት ተግባራትን ተመልክተዋል። ህዝባዊ መድረኮችን በመፍጠርም በወቅታዊ ጉዳይ ላይ መክረዋል። በየጊዜ እየጨመረ የመጣው የህዝብ ቁጥር ጋር የተጣጣመ የንጹህ መጠጥ አቅርቦት አለመኖር በአማራ ክልል ከተሞች የሚስተዋል ችግር ነው። ታሪካዊቷ ጎንደር ከተማም የዚህ ችግር ሰለባ ናት። ከሰሞኑም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በተገኙበት የከተማዋን የውሃ ተደራሽነት ለማሳደግ መደረግ ስላለባቸው ጉዳዮች ከባለድርሻ አካላት ጋር ምክክር ተደርጓል። የተጠናውን ጥናት የረጅም ዘመን ጥናት፣ የአጭር ጊዜ ጥናት፣ የረጅም ዘመን የመካከለኛ የአጭር ጊዜ ጥናት በባለሙያዎች የተጠና አይተናል፣ ሰምተናል። አሁን እነዚህ ጥናቶች እንዴት ነው መተግበር ያለባቸው ነው። እነዚህ ጥናቶች ችግሩን ለመፍታት ታምኖባቸው በባለሙያ ጥናት ተደርጎባቸው ተገምግመው የሁለት የሶስት ኤክስፐርት አስተያየቶች ብቻ አይደለም፣ ተገምግመው ጥናቶቹም ማያዛልቅ እየሆኑ የሚወድቁት ግምገማ ሳይደረግባቸው እንደወረዱ ጥናት ናቸው ተብለው ለተግባር ስለሚቀርቡ ነው። እነኚህ ተገምግመው ለሚኒስትሮች ምክር ቤት ክቡር ኢንጂነር ሀብታሙ እሪ እንዲሉ ነው የምጠይቀው። ችግሩ በጣም ከቁጥጥር ውጭ የሚሆን ችግር ነው። አዎ፣ ይሄ ችግር ሰላም ያናጋል፣ ኢኮኖሚ ያቃውሳል፣ ሌላ ችግር ሁሉ ይፈጥራል። እንደ አጭር መፍትሄ ብዬ የማስበው እንደ ሙያተኛ በአጭር ጊዜ ውስጥ እንግዲህ እንደምታውቁት አንገረብ ቫሊ ላለፉት 20 ዓመታት አንገረብ ግድቡ ሞልቶ ለ20 ዓመታት ሪቻርጅ ተደርጓል። ስለዚህ ከመቶ 50 ሜትር በታች ነው። አንድ 7 ጉድጓዶች አሉ። እነሱ ጉድጓዶችን እንደ ቴስት ዌል ተጠቅሞ እስከ 500 ሜትር አዲስ አበባ ባለው ፕራክቲስ መሰረት እስከ 500 ሜትር ዴብዝ ያላቸው ጉድጓዶች ተቆፍረው ቢያንስ ጥቅምትና ሂዳር ላይ ስራ የሚጀምር ዝናቡ እንደቆመ ሰውን ሪሊፍ ሊሰጥ የሚችል የአጭር ጊዜ ፕላን ቢደረግ ብዬ አስባለሁ። የጎንደር የውሃ ችግር እንደተባለው ሰፊ ነው። ሰፊ ቢሆንም ስርጭቱ ላይ ጥንቃቄ ማድረግ አለብን። አንዳንዱ ያላገባብ የሚወስደው ከሆነ ሌላው ያላገባብ የሚጎዳ ከሆነ ስህተት ነው። ይሄን የውሃ ልማት መምሪያው አገልግሎቱ በጥብቅ መስራት መከታተል ይገባዋል። አንዱ የህዝብን ቅሬታ በስፋት ከፍተኛ ደረጃ የሚያደርሰው ኢፍትሐዊነት ነው። ሰው እኩል ከሆነ ባይጠጣም ግድ የለውም ጥማቱን ይችለዋል። ግን አንዱ ያለ አግባብ ተጠቅሞ አንዱ እንዲጠማ ከተደረገ ግን በፍጹም በፍጹም ትክክል አይደለም። ሀገራችን እንደምታውቁት ብዙ የጸጥታ ችግር አለው። አማራ ክልል ደግሞ በተለይ ይህ አንዱ ችግራችን ነው። ትኩረታችን በየዕለቱ በአንድ ጉዳይ ላይ እንዳናተኩር የሚያደርግ ነው። ከዚያ በላይ የኑሮ ውድነቱ እጅግ በጣም ሰፊና የከፋ ነው። ይሄ በሀገራችን ብቻ ሳይሆን አህጉራዊ ዓለም አቀፋዊ ችግር ነው። ከኑሮ ውድነቱ ጎን ለጎን ደግሞ የውሃው ችግሩን ያባብሰዋል፣ ቅሬታውን ያሰፋዋል። ይህ እውነት ነው። ስለዚህ መተጋገዝና መረዳዳት አለብን። በተጨባጭ ምን መፍትሄ ብናደርግ ነው እነዚህን ነገሮች መፍታት የምንችለው በሚል ከተግባባን፣ ስለዚህ እንደዚህ እንፈታለን። አሁን ያለን አቅም ይሄ ነው። በዚህ በዚህ መንገድ እስኪፈታ ተጋግዘን ተባብረን ተረዳድተን መኖር አለብን የሚል ስሜት በከተማው ኗሪ መያዝ አለበት። ልክ እስካሁን ድረስ እንደቆየሁ በዚያ መንፈስ ከሄድን እኛም ደግሞ እንደ መንግስት ቃላችን መጠበቅ አለብን። አሁን ያልነውን ለመፈጸም ከአሁኑ መዘጋጀት አለብን። ባለፈው የአንገረብ ግድብን ደለል ለመጥረግ
የመጠየቅ ሰዎች አሉ። ቴክኒካል ቴክኖሎጂ ይዘው ጥረት አድርገዋል። ትንሽ ናት ግን ማሻሻያው። የክልሉ መንግስት 50 ሚሊዮን መድቦ ነበር። 50 ሚሊዮን ብር የተጠቀሙት ግማሹን እንኳን ገና ሙሉ በሙሉ መሆናቸው እርግጠኛ አይደለም። አሁንም ለመስራት እየታቀደ ነው። ይህን ጥረት እንቀጥላለን፣ አጠናክረን ይህን ጥረት እንቀጥላለን። ስለዚህ በቀጣይም በአጭር ጊዜ የሚፈቱ ያልናቸው ቅድም ያልናቸው ቢያንስ ሁለት ጉድጓድ ጥልቅ ጉድጓድ ቆፍረን ተሎ ኮኔክት የሚያደርግበትን ስርዓት እናመቻቻለን። ሰው የሚኖረው ሁልጊዜ የምንኖረው በተስፋ ነው። እንኳን ኢትዮጵያውያን፣ አፍሪካውያን፣ ሌሎች ያደጉ ሀገሮች ፍላጎትም በመሰረታዊ ፍላጎት ደረጃ ካልሆነ በስተቀር የተሟላ አይደለም። ሰው ፍላጎቱ የተለያየ ነው። ስለዚህ ፍላጎታችን ደረጃ በደረጃ ለማሻሻል እንደምንችል ተስፋ ከያዝነ ይሄ ትልቅ ነገር ነው። ስለዚህ የጎንደር ሕዝብ በዚህ መንፈስ ተስፋ ይኖረው። እኛ ቃላችን ለመጠበቅ የምንችለውን ጥረት ሳይሆን ግዴታችን ነው ብለን እንሰራለን። ባለፈው ሰኔ 25 2014 ዓ.ም የአማራ ክልል መስተዳድር ምክር ቤት ባሳለፈው ውሳኔ መሰረት ከመካከለኛ ከተማነት ወደ ሪጂዮፖሊታንት ከተማነት ባደገችው ደብረታቦር ከተማ በ2014 በጀት ዓመት የተከናወኑ የተለያዩ ፕሮጀክቶች ተጎብኝተዋል። በዓለም ባንክና በመደበኛ በጀት የተገነቡ 40 ፕሮጀክቶች በከተማው አገልግሎት መስጠት ጀምረዋል። የደብረታቦር የሪጂዮፖሊታንት ከተማነት የእውቅናና ምስጋና መርሃ ግብርም ተከናውኗል። የክልላችን መንግስት አሁንም ለከተማችን ህዝብ ያለውን ክብርና አድናቆት ለመግለጽ ከተማችን ወደ ሪጂዮፖሊታን ከተማነት አሳድጎልናል። ስለዚህ ለክልላችን መንግስት በደብረ ታቦር ህዝብ ስም ዝቅ ብዬ ምስጋና አቀርባለሁ። ደብረ ታቦር ዳግም ተወልዳለች። ታሪክም ተደግሟል። ከፍ ብላለች። እንኳን ደስ አላችሁ። በድጋሜ ደብረ ታቦር ከመካከለኛ ከተማ ወደ ሪጂዮፖሊታን ከተማ አድጋለች። ሁልጊዜም ደስ ሊላችሁ ይገባል። እንኳን ደስ አላችሁ። ክልሉና የክልሉ መንግስት ደብረ ታቦር የጠማትን ጥያቄ ስለመለሰልን ታላቅ ክብርና እውቅና እንድትሰጡልኝ በዞኑና በደብረ ታቦር ከተማ አስተዳደር ህዝብ ስም በአክብሮት እጠይቃለሁ። የዜጎች የመጀመሪያ ፍላጎት የሰላም አየር ማግኘት ነው። ደቡብ ጎንደር እና ደብረ ታቦር ህግ ከማስከበር ጋር ተያይዞ ተልእኮውን እየፈጸመ ያለ ዞን ነው። እንደ ዞን ብዙ ቁጥር ተጠርጣሪ ወንጀለኞችን በህግ ቁጥጥር ስር እንዲውሉ አድርጓል። ብዙ ቁጥር የጦር መሳሪያ እንዲያዝ ተደርጓል። ህገወጥ ጥይት ተኩስ ቆሟል። ደብረ ታቦር በተመሳሳይ እነዚህ ከላይ የጠቀስኳቸው አውንታዊ ነገሮች ሁሉ ይጠቀሳሉ። ይህ ሁሉ ሲሆን በመርህና በአሰራር ላይ ቆመን በመስራታችን ነው። ይህን ለማስቀጠል መደጋገፍና መተባበር ያስፈልጋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጥንታዊት ደብረ ታቦር ከተማ እንደ እድሜዋ ባታድግም ከቅርብ ዓመታት ወዲህ በተሰጣት ትኩረት ማህበራዊና ኢኮኖሚያዊ ተቋማት እየተገነቡላት መሆኑን አንስተዋል። የተሰጣት የሪጂዮፖሊታንትነት ከተማ እድገትም ለቀጣይ እድገት አጋዥ እንደሚሆንና ለዚህም ተግባራዊነት የክልሉ መንግስት ድጋፍ እንደሚያደርግ አረጋግጠዋል። ዓለም እየሄደ ያለው ወደ ከተሜነት ነው። ከተሜነት የማይቀር የሰው ልጅ እድገት እየሆነ ነው። ከተማ ወሳኝ የፖለቲካ የኢኮኖሚ ማዕከል ነው። ስለዚህ ከተሞች ደግሞ እንደዚያ ሰዎች የሚሰባሰቡበት ከሆነ በአግባቡ መመራት አለበት። ከተማ ጽዱ፣ ውብ፣ የተመቸ መሆን አለበት። እንደዚህ አድርጎ ህዝብን በሚመጥን ደረጃ የሚመራ አመራር ያስፈልገዋል። ሪጂዮፖሊታን ይሆናል ሲባል በቅርብ የከተማዋን እድገት አርቆ በማየት ለነገ ደብረ ታቦር ብሎ መሰረተ ልማቱን ሌሎች ነገሮችም እንዲሟሉ የሚያደርግ
ውሳኔ የሚሰጥ አመራር ለመፍጠር ያግዛል ማለት ነው። አንዱ ትልቁ ትርጉሙ ሌላ ነገር አይደለም። የደብረ ታቦር ከተማ በቀጣይ እድገቷ በምን መሄድ አለበት ብሎ አጥንቶ ለይቶ በወጣው ማስተር ፕላን ማስፈጸም የሚችል ከሆነ ከተማዋ ታድጋለች። ኢንቨስተር ይመጣል። ሰላም ከሆነ ኢንቨስተር ወሰን የለውም፣ ድንበር የለውም፣ ገንዘቡን ይዞ ይመጣል። ደብረ ታቦር ከተማ በብዙ መንገድ የተመቸች ከተማ ናት። ለልማት መልማቷ የማይቀር ተስፋ ብቻ ሳይሆን እውነት መሆኑ መረጋገጥ አለበት። ደግሞም ትለማለች። በመሆኑም ይሄን በአግባቡ አቀናጅቶ አዋህዶ የሕዝብን ፍላጎት ከአካባቢው ተጨባጭ ሁኔታ ጋር የሚመራ አመራር እንዲደራጅ ክልሉ ያደርጋል። ከዚያ ባለፈ እንለማለን፣ አብረን አካባቢያችንን ቀይራለን፣ ድህነታችንን እናስወግዳለን። በዚህ በኩል ምንም ጥርጥር የለኝም። ጊዜውንም ማሳጠር እንችላለን። በግብርና ላይ ያለው አንዳንድ ተነሳሽነት በተለይ በኢንቨስተሮች አካባቢ እጅግ በጣም ተስፋ የሚሰጥ ነው። በዚህ ዓመት ጦርነት ባለበት አካባቢ እጅግ በጣም የተስፋፋ ልማት ነው ያለው። ያን እናደርጋለን። እንደዚህ ሁነን ጠንክረን ከሄድን ደግሞ ያሉብንን መሰረታዊ ጥያቄዎች ደረጃ በደረጃ የማስመለስ ተስፋ አለን። ብዙ ጥያቄዎች አሉ፣ ያልተመለሱ ጥያቄ ማስመለስ እንችላለን። አንድነታችን፣ ሰላማችን እናረጋግጥ። የክልሉ ከፍተኛ መሪዎች የደቡብ ጎንደር ዞን ቆይታቸውን አጠናቀው ወደ ሰሜን ወሎ ዞን በማምራት የዞኑን የ2014 በጀት ዓመት የዕቅድ ክንውንና የምስጋና መርሃ ግብር ላይ ተገኝተዋል። አሸባሪው ትህነግ በወረራ ከፍተኛ ሰብአዊና ቁሳዊ ውድመት ካደረሰባቸው አካባቢዎች አንዱ ሰሜን ወሎ ዞን ነው። ዞኑ በብዙ ፈተናዎች ቢከርምም ከወረራው መቀልበስ ማግስት ማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ መደበኛ ስራ እንዲገቡ ሰፊ ጥረት ተደርጓል። የሽብር ቡድኑ ያለመው አማራን ዝቅ የማድረግና ኢትዮጵያን የማፍረስ ህልሙ ከሽፎበት ወደ ልማት የተገባበት ወኔ የአማራ ህዝብ በፈተናዎች እንደማ የማይበገር ያስመሰከረ ነበር። ከአጋም የተጠጋ ቁልቋል ሁልጊዜ ሲያነባ ይኖራል እንደተባለው መጥፎ ጎረቤት ገጥሞን በሀገራችንና በህዝቦቿ ያሰበውን የክፋት ጥግ ሁሉ የትግራይ ወራሪ ኃይል በህዝባችን ላይ ፈጽሞ አልፏል። በሰብአዊና በቁሳዊ ሀብት ላይ ከፍተኛ ጉዳት አድርሷል። የመጨረሻ የጥላቻውን ጥግ ለማሳየት ሰይጣን እንኳን በምድር ቢመጣ ይሰራዋል ተብሎ በማይጠበቅ መንገድ የሰውን ልጅ ከክብር አሳንሷል። ከሁሉ በላይ ደግሞ በማህበራዊ ዘርፍ ላይ ያደረሰው ኪሳራ የትውልድን ቀጣይነት በእጅጉ የሚጎዳ ነው። እናቶች በጤና ተቋም እንዳይወልዱ፣ ታዳጊ ህፃናት በትምህርት ቤት እውቀት ገብተው እንዳያድጉ ለተወሰነ ጊዜም ቢሆን ገድቧል። ይሁን እንጂ የጠላት ዋና ግብ አልተሳካለትም። የጠላት ዋና ግብ ኢትዮጵያን ማፍረስ ነበር፣ አልቻለም። አገር የሚላትን ትግራይንም እስካሁን መገንባት አልቻለም። በአማራም ላይ ያሰበውን የመጨረሻ ግብ አላሳካም። በሌላ በኩል የጠላትን የጥላቻና ሴራ የመጨረሻ ጥግ እንድንረዳ ራሳችን ለቀጣዩ ትግል እንድናዘጋጅ አለቀላቸው ፈረሱ ሲል የውስጣችን ችግር አርመን አንገታችን ቀና እንደሚል ጠላት እንዳሰበው ስነ ልቦናችን ተሰብሮ ሞራላችን ወድቆ መቅረት ሳይሆን በልህና በቁጭት ተነሳስተን የበለጠ እንደምንሰራ ማሳየት ጀምረናል። ሰሜን ወሎ ዞን በአሸባሪው ትህነግ ወረራ ስር በነበረበት ወቅት ከፍተኛ ሰብአዊ ጥሰትና ቁሳዊ ውድመት እንደደረሰበት ያወሱት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ፈተናን በመቋቋም ወደ ተሻለ ህይወት ለማምራት የሚደረገውን ጥረት ለተባበሩ ሁሉ ምስጋናቸውን አቅርበዋል። ሰሜን ወሎ ካሉት ዞኖች ውስጥ ሙሉ በሙሉ በሚባል ደረጃ በጠላት ተወሮ የቆየ አካባቢ ነው። ጠላት ወሮን ሀብት ንብረታችን ዘርፎ ለ5 ወር ለ6 ወር የቆየበት አካባቢ ነው። የጠላት ቅስም ከተሰበረና ወረራው ከተቀለበሰ በኋላ እንደገና በመደራጀት በፍጥነት
ህዝቡ መደበኛ ህይወት እንዲቀጥል ከፍተኛ ትንቅንቅ ከፍተኛ ስራ ተሰርቷል። ይሄ ስራ የተሰራው ዝም ብሎ ሳይሆን ህዝባችን ያይበገሪነት መንፈስ ያሽናፊነት መንፈስ ወድቄ ምቀር አይደለሁም የሚል መንፈስ ያለው በመሆኑ የመጣ ውጤት ነው። ይሄን ደግሞ በማስተባበር የሚሰራው መንግስት ነው። መንግስት ዝም ብሎ ረቂቅ ነገር አይደለም። መንግስት የራሱ ያሰራር ያደረጃጀት አፈጻጸም አለው። ይሄን የሚተገብረው በየደረጃው ያለው አመራር በየደረጃው ያለ የመንግስት ሰራተኛ ነው። በየደረጃው ያለው አመራር በየደረጃው ያለው የመንግስት ሰራተኛ በአግባቡ ባይሰራ በአግባቡ ባይተጋ አሁን ባለንበት ደረጃ ለመገኘት አንችልም ነበር። በመሆኑ ብዙ የሚቀሩ የምናስተካክላቸው የህዝብን ፍላጎትና ጥያቄ የምንመልሳቸው ቀሪ ያልሰራናቸው በአቅም ችግርም አልፎ አልፎም በግዴለሽነትም ቢኖሩ ነገር ግን በዚህ ደረጃ እንድንገኝ ላደረጋችሁ አመራሮች የመንግስት ሰራተኞች በሙሉ ይሄን ቀን ለዚያ ጉዳይ ትኩረት ሰጠን ማክበር ይገባናልና ላደረጋችሁት አስተዋጽኦ ሁሉ እያመሰገንሁ እንኳን ለዚህ ቀን አደረሳችሁ ማለት ፈልጋለሁ። ካለፈው ከመከራ ከችግር ጊዜ ተምረን ለቀጣዩ ደግሞ የበለጠ እንድንሰራ መዘጋጀት አለብን። በመንግስት በኩል በድህነት ማለት በጦርነት የቆዩትን አካባቢዎች መልሶ ለማደራጀት ከፍተኛ እንቅስቃሴ እያደረገ ስለሆነም በሚደረገው ድጋፍ ሆስፒታልም ይሁን ትምህርት ቤትም ይሁን ሌሎችን በዚህ አካል የሚመደቡት ድጋፍ የሚደረግላቸው ሁሉ ከነበረው በተሻለ ሆነው እንዲገነቡ የምንችለውን ጥረት እናደርጋለን። ለዚህም ማረጋገጫ የሚሆን በጦርነት የተጎዱ አካባቢዎች ትምህርት ቤት ለማስገንባት ተብሎ ባለፈው ሳምንት ደሴ ላይ የመሰረት ድንጋይ አስቀምጠናል። ስለሆነም የማረጋግጥላችሁ ነገር ቢኖር የወደሙት ትምህርት ቤቶችም ይሁን ሌሎች ተቋሞች ከነበረው በተሻለ ደረጃ እንዲሰሩ የክልሉ መንግስት ቁርጠኛ መሆኑን ለእናንተ ላረጋግጥ ፈልጋለሁ። በዞኑ በ2014 በጀት ዓመት የተሻለ አፈጻጸም የነበራቸው ወረዳዎች ተቋማትና ባለሙያዎች እውቅና ተሰጥቷቸዋል። በውስብስብ ችግሮች ብንቆይም የህዝቡን የልማት ተደራሽነት ለማሳደግ ሰርተናል፣ በቀጣይም ጥረታችን ይቀጥላል ብለዋል እውቅና የተሰጣቸው ተቋማት መሪዎች። እንደሚታወቀው ያው ራያ ቆቦ በጥላት አጎራባች ወረዳ ነው። ከነበረው ችግር አኳያ የጥላት ኃይል ከአምስት ወር እስከ ስድስት ወር በአካባቢያችን ቆይቷል። ከዛ በኋላ ግን እንደተመለስ የወረዳ አመራሩን የቀበሌ አመራሩን ማህበረሰቡን በማበረታታት ማገገም ስላለብን በአጠቃላይ የህብረተሰብ ንቅናቄ በመፍጠር ወደ ልማት ገብተናል። በዛም መሰረት የወደሙ ንብረቶችን በመጠገም በመተካት ህብረተሰቡ ገንዘብ በማዋጣት ከመንግስት በሚደረገው ድጋፍ አማካይነት የቢሮ ቁሳቁሶችን በማሟላት ወደ ስራ ገብተናል። ከስራም ባሻገር ጎን በጎን በአንድ ጎን ጠመንጃ በመከላከል ረገድ በማልማት ረገድ በወረዳችን አጠቃላይ አንደኛ ወጥተናል። ስለዚህ ይሄ ደግሞ ወረዳችንን የሚያበረታታና ከጥላት ጋር እየታገልን ልማት ማልማት እንደምንችል ያረጋግጥበት ነው። በቀጣይ ደግሞ ህብረተሰቡ ከዚህ ከሐምሌ አንድ ጀምሮ ባለን በጀት ዓመት በ2015 ጠንክረን መስራት እንዳለብን የሚያበረታታ ዞናዊ ሽልማት ስለሆነ ደስ ብሎናል። ምናልባትም እስከ ዛሬ በነበረ ሁኔታ በምቹ ሁኔታ በነበርንበት ሁኔታም ተቋማችን የተሻለ አፈጻጸም እንዳለ ይታወቃል። ነገር ግን በፈተና ውስጥ ሆነን ሁሉ ነገር አይቤክስ ሲስተሙ በተበላሸበት መብራት በሌለበት የተለያዩ በተለይ ከዚህ ከገንዘብ እንቅስቃሴው ጋር ችግር ሊፈጥሩ የሚችሉ ሰነዶች በጠፉበት ሁኔታ ስለሆነ የበለጠ ይሄ ሽልማት ማግኘታችን ደግሞ የበለጠ የሚያበረታታና ወደፊት ጠቅላላ ሰራተኛው ሞራሉ ተነሳስቶ ወደ በለጠ ስራ የሚያነሳሳን ስለሆነ በዚህ ሽልማት በጣም ደስተኞች ነን ብዬ አስባለሁ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ መሪዎች በራያ ቆቦ ወረዳ ተገኝተው የመከላከያ ሰራዊትና የአማራ ልዩ ኃይል አባላትን አበረታተዋል። ከሰራዊቱና ከአካባቢው ወጣቶች ጋርም ችግኝ ተክለዋል። የአሸባሪው የትግራይ ወራሪ ቡድንን የጥፋት መንገድ ለመመከት የተሰለፉ የሰራዊት አባላትን በመደገፍና በደጀንነት በመሰለፍ የራያ ቆቦ ህዝብ ያሳየው ጀግንነት በርዕሰ መስተዳድሩ ተወድሷል። ራያ ቆቦ የታወቀ ነው። በብዙ መንገድ በጀግንነትም
በልማት ጠላት ወያኔ ብዙ ስቃይ ያደረሰበት አካባቢም ነው። ሀብት ንብረታችን ካጣንበት አካባቢ አንዱና ትልቁ የራያ ቆቦ አካባቢ ነው። ነገር ግን የራያ ቆቦ ጥቃት፣ የራያ ቆቦ ወረራ የመላ ኢትዮጵያን ወረራ ነው በሚል መላ ኢትዮጵያን ከእናንተ ጋር ሆኖ ተሰልፈዋል። መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን፣ ፋኖአችን በሙሉ አንድ ላይ ሆኖ እንዲሰራ የሚችለውን ድጋፍ ተደርጓል። ልክ ከዛሬ ቀደም ስታደርጉት የነበረው ድጋፍ፣ ስታደርጉት የነበረው ደጀንነት ተጠናክሮ መቀጠል ይኖርበታል። እኛ ደግሞ እድለኞች ነን። አብዛኛው ህዝባችን ወጣት ነው። ወጣት ማለት ጸጋ ማለት ነው። ወጣት ማለት ተስፋ ማለት ነው። የነገው ሀገራችን የምትገነባ በወጣቶች ነው። ቻ ሀገር ጠንካራ፣ አንድነቷ የተጠበቀ፣ ልማቷ የተፈጠነ እንዲሆን ከፍተኛ አስተዋጽኦ የሚያደርጉት ወጣቶች ናቸው። ስለዚህ አትክልትን ችግኝንም በስፋት በመትከልና በመንከባከብ ወጣቶች ከፍተኛ ድርሻ አላቸው። ስለዚህ ይህን ጸጋ መጠቀም አለብን። ወጣቶችም በዚህ መንፈስ መንቀሳቀስ አለባቸው። ከዚያ ባለፈ በአጋጣሚ በደንበር ሁናችሁ በየጊዜው ትንኮሳውም ጥቃቱም ቢደርስባችሁም ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻና ፋኖ አሁን መስዋዕትነት እየከፈለ የራያ ቆቦ ጥቃት አካባቢ የመላ ኢትዮጵያን ጥቃት ነው፣ የአማራ ብቻ ሳይሆን። ስለዚህ አብረን እንፋለማለን። በሂደትም የመጨረሻው የሚሆነው ወያኔን መቅበር ነው፣ ማጥፋት ነው። ምክንያቱም ለሰላም የሚቆም ድርጅት አይደለም፣ ተቋም አይደለም። ያን ዋናው አላማችን በሰላም እመጣለሁ፣ በሰላም አብሬ እኖራለሁ፣ የህዝቦችን መብት አከብራለሁ ካለ ያ ጥሩ ነገር ነው። አሁንም ጥሪ እየተደረገለት ካልሆነ ግን መጨረሻው ሞት ነው። ምክንያቱም መቼም ቢሆን የኢትዮጵያን አንድነት የሚፈልግ ድርጅት አይደለም። የኢትዮጵያ ህዝቦች በሰላም እንዲኖሩ የሚፈልግ ድርጅት አይደለም። ከዚህ አንጻር የእናንተን ህልውና ማስጠበቅ ማለት የኢትዮጵያን ህልውና ማስጠበቅ ማለት ነው፣ የአማራን ህልውና ማስጠበቅ ማለት ነው። ስለዚህ ያለው ኃይላችን ሁልጊዜም ዝግጁ ሆኖ በተጠንቀቅ ሀገራችን አንድነት እና ህዝባችን ህልውና ለማረጋገጥ ይሰራል ማለት ነው። ስለሆነም መላው ኢትዮጵያን ከእናንተ ጎን ነው፣ አይዟችሁ። የጠላትን የጥፋት ዓላማ በአስተማማኝ ሁኔታ ለማክሸፍ መንግስት በቁርጠኝነት እየሰራ መሆኑን የገለጹት ርዕሰ መስተዳድሩም ሰራዊቱን በትጥቅና በስንቅ ለማጠናከር መንግስት በልዩ ትኩረት እየሰራ መሆኑን ገልጸውላቸዋል። ከፍተኛ መሪዎቹ ከራያ ቆቦ ወረዳ የህዝብ ተወካዮች ጋርም ተወያይተዋል። አሸባሪው ትህነግ በአካባቢ ያደረሰውን ሁለገብ ጥፋትና በቀጣይ መስራት ስላለባቸው የቤት ስራዎች ነዋሪዎቹ ሀሳብ ሰጥተዋል። ሁላኪነም ድርጅት ቤት አለነ ያልወደመ ንብረት የለም ነበረ ንብረት ጫፍ እስከ ጫፍ ከመስታወት እስከ ፍሪጅ ተክተነዋል። ከማንም አልጠበቅንም። ህወሓት ሲመጣ አጠቃላይ ሁን ተብሎ የአማራ ንብረት ለማውደብ ስለመጣ ይህን አውቀን እኛ ተዘጋጅተን ሀብታችንን ተክተናል። ከተማችንም ራስ በራሱ በጸጥታ እያስጠበቀልን ከተማችን በጥሩ ሁኔታ ላይ ይገኛል። በንግድ ማሸበር ቆና አለው። ይሄ ዙሮ የሚታይ ነው። ትክክል ነው። ቆቦ የተወረረም ንብረት የጠፋ የሚመስልም ተክቶታን በህንዱም በራሱ ማንም አልጠበቀም። አሁንም ህዝቡ ተደራጅቶ ነው ያለው። እነሱ በቀን ሶስቴ ይፈርሳሉ። ፋኖውም ተጠግቶ ነው ያለው፣ መከላከያውም ተጠግቶ ነው ያለው። ግን የሚያታግል ቢያንስ እነዚህ ሰዎች ብለው አንድ ቀን ቆቦ ከተመታ እንደገና መልሶ ወልዲያ ዳር ይሆናል ማለት ነው። እነዚህ ሰዎች እየተደራጁ በስምንት ኪሎ ሜትር ላይ ነው መሽገው ያሉትኝ። ስለዚህ እነዚህ ሰዎች አሁን በብሔራችን ስም አንድ ነገር እንዲሆንልን ህዝቡ ተደራጅቷን ቢያንስ ይሄ ነው የማይባል የተደራጀው ኃይል አርለምና ለህወሓት ለሌላ የሚበቃ ኩሩ ህዝብ አለን፣ ኩሩ አማራ ህዝብ አለን። ከጎናችን ሁኑ። ህወሓት በርቅ ሊያዘናጋ እንጂ እሱ መውረር ወደ ኋላ እንደማይል ነው ስለምናውቀው ነው። እንተዋወቃለን። መከላከያችን ጋር ጎን ለጎን ሁነን በሰሜን ህዝብ መከላከያ ስር ሁነን ጁንታውን እናጥፋ ነው። ለምንም አይጠቅምም። እኛ ባልተዘጋጀንበት ወቅት የዛሬ ዓመት አካባቢ ዓመታችን ነው ወያኔ ወረራ አካሂዶ ከፍተኛ የሆነ ጉዳት አድርሶብናል። ነገር ግን ይሄ ጉዳት
ከተወሰነ ጊዜ በኋላ ማለት ነው በእንቢተኝነት ወይም ደግሞ በአይበገሬነት ተመልሰን ወደ ሀገራችን በመምጣት በዚህ ወቅት ፈታኝ በሆነ ወቅት አመራር ሆኖ በተቀመጡ አመራሮቻችን አሁን ካለንበት ደረጃ እንደምታዩ ደርሰናል። ስለዚህ ወረዳችን በተለያየ ዘርፍ የተጎዳ ወረዳ እንደመሆኑ መጠን ምንም እንኳን አሁን በልክ ወደ ልማት የገባን ቢሆንም ነገር ግን ድጋፍ ያስፈልገዋል። በየዘርፉ ድጋፍ ያስፈልገዋል። በትምህርት፣ በጤና፣ በተለያየ ማህበራዊ አገልግሎቶች ድጋፍ እንደሚያስፈልገን በግልጽና በጋሃድ የሚታይ ነገር ነው። እኔም ማጥበቅ እንፈልገው ከውሃ ላይ ነው። እናቶች ቢያንስ ከቤታችን ባለን አቅም ውሃ ከውሃ የተፈጠረ ራያ ለውሃ ወይም ለከርሰ ምድር የታደለች አገር ናት። ከከርሳችን ከወይም ከመሬታችን ከሚፈልቀው ውሃ እንኳ ተጋዶብን ያለን። ስለዚህ እኔ አመታችን አመት ሙሉ መብራት አተን እኛ ቢያንስ ከገበያ ውድነት አንጻር ስንሄድ ጤፍ 80 ብር እየተሸመተ ወፍጮ ቤት ደን 10 ጣሳ ጤፍ እኮ ከ200 ብር በላይ ነው የምናስፈጨው። ለምን? ይሄ ሁሉ የመሰረተ ልማት ችግር ስላለብን ነው። አምስት ወር በአሸባሪው ታፍነን ኑረናል እየተሰቃየን። አሁን ደግሞ በሌላ ደግሞ በልማት ስቃይ ደግሞ እየተሰቃየን ነው ያለው። ስነጋገር ሀቅ ነው መነጋገር ያለብን። ምንድነው? መብራት የለም፣ ውሃ የለም። ከዛ ላይ የንግድ ስርዓቱ የተወላገደ ነው። የነጋዴው አይመች ጊዜዎቹ በጣም የተወላመሙ ስለሆኑ በከተማችን ይሄ ነገር እንዲስተካከልልን የተከበሩት ይልቃን እንዲያስተካክሉልን ችግራችንንም እንዲቀርፉልን ስል በትትና ጠይቃለሁ። የምንጠይቀው ጥያቄ ብዙ ነው። የመብራት ጥያቄ፣ አንድ ሞባይል 20 ብር ነው ቻርጅ የሚደረገው። ለምሳሌ እኔ ደንቆሮዋ ስልክ ናት የተገዛዩ 600 ብር ነው። በወር 600 ብር ግን ለቻርጀር አሁን ትፈጃለች። በቀን 20 ብር የ30 ቀን 600 ብር ማለት ነው። በ600 ብር ገዝቻት በወር 600 ብር ቻርጀር አወጣባታለሁ። ስንተኛ ወራችን ነው? ይታሰብ እስቲ፣ ኳልኩሌት ይመታ። አንድ የመንግስት ሰራተኛ ስንት ነው ክፍያው? ሆርማት ውሃ የሚመጣው አንድ ጀሪካ 20 ብር ነው። በቀን 5 ጀሪካ ቢጠቀም በቀን 100 ብር ማለት ነው። ሰው በወር ሲመታ 3000 ብር ነው ለውሃ ብቻ እንኳን የሚያወጣው ማለት ነው። ስለዚህ ኑሮ ማን ነው የሚኖረው? ልጆች ተምረው እኮ የእርሰውን ቦታ መያዝ የሚችሉት ተተኪ ትውልዶች ሲማሩ ነው። ካልተማሩ ግን እንደ ድንጋይ ቁጭ ብለው ነው የሚቀሩት። ሀገር ተረካቢ መኖር አለበትኝ። ትምህርት ቤት መሰራት መቻል አለበትኝ። የወደሙ ንብረቶች መታየት መቻል አለባቸው። የራያ ቆቦ ወረዳን ህዝብ ወቅታዊ ችግሮችን ከመፍታት ጀምሮም እንደ ክልል ያጋጠመውን ፈተና ተቋቁሞ ዘላቂ ልማት ለማረጋገጥ እየተሰራ ስለመሆኑም የክልሉ ከፍተኛ መሪዎች ለነዋሪዎቹ አረጋግጠውላቸዋል። አሁን ሰቆቃውን፣ ጉስቁልናውን ያሳለፍነውን ነገር ማሰብ፣ ማስተዋል፣ መዘከር፣ ሰንዶ መያዝ አስፈላጊ ነው። ግን ከዚህ በላይ ሊነገሩ የሚገባቸው የአማራን ህዝብ ስለንቦና፣ የአማራን ክልል ህዝቦች ስለንቦና የሚናገሩ በጣም ትልልቅ ገድሎችና ታሪኮች ተፈጽመዋል። ማጉላት ያለብን እሱን ነው ወገኖቼ። እነሱ አሁንም እንድንኖር የሚፈልጉት አሁንም እንድንቆይ የሚፈልጉት በዚህ በደረሰብን መከራ አንገታችን፣ ልባችን፣ አእምሯችን ተሰብሮ በሱ እያሰላሰል እንዳሉትም የሲኦል ህይወት እንድንኖር ለማድረግ ነው ሀሳባቸው። ስለዚህ የራያ ቆቦ ህዝብ በጣም ብዙ መስዋዕትነት ከፍሏል። ብዙ ጀግነት ተፈጽሟል። እንዳላችኋቸው በጣም የምንኮራባቸው በጣም በርካታ የዚህ አካባቢ ሚኒሻዎች ታሪክ ሰርተዋል። ወዲያውኑ ያለምንም ደጋፊ በጦርነት ድል ማድረጋችን ብቻ ሳይሆን ወደ ነበርንበት ለመመለስም ያደረጋችሁት ጥረት ከፍ ያለ ስነልቦናችሁን የሚያሳይ ነው። ማንም ሳትጠብቁ በፍጥነት የከተማውን አገልግሎት የከተማውን እንቅስቃሴ ወደ ነበረበት እንዲመለስ በማድረግ ረገድ ትልቅ ሚና ተጫውታችኋል። እዚህ ያላችሁ አባቶች፣ ወንድሞች፣ ወጣቶች፣ ሴቶች ከፍተኛ ሚና ተጫውታችኋል። ያን ልክ የበለጠ አጠናክረን በጦርነቱም በተመሳሳይ መንገድ ድል እንዳደረግን በመልሶ ግንባታውም ድል እናደርጋለን ብለን በሰፊው አስበን አቅደን እየሰራን ስለሆነ በእርግጠኝነት መናገር የሚቻለው አብልጠን እንገነባዋለን፣ አብልጠን እንገነባዋለን። አብልጠን ለመገንባት መተባበር፣ መነጋገር፣ መወያየት ያለንን ደግሞ እያካፈል አብረን ተያይዘን የተሻለች የራያ ቆቦ አካባቢ መገንባት የምንችልበት ሁኔታ በአጭር ጊዜ ውስጥ እውን የምናደርገው
እቅድ ነው። ስለዚህ በዚህ ረገድ ያነሳቸዋቸው ጥያቄዎች በጣም በሰፊው ምንሰራባቸው ናቸው። ልክ ነው። ትምህርት ቤቶች እስካሁን ያልተመለሱ ትምህርት ቤቶች አሉን፣ ያቋረጡ አሉ፣ በጦርነት ቀጠና ውስጥ ያሉ የክልላችን ወረዳዎችና ቀበሌዎች አሉ። እናውቃለን፣ ይሄን ሁሉ እናንተም ታውቃላችሁ፣ የተደበቀ ነገር ስላልሆነ። ስለዚህ ይሄን የመልሶ ማቋቋምና ማልማት ስራውን አጠናክረን የምንቀጥል መሆኑንና ከፊታችን የተሻለ ሁኔታ ለመፍጠር የክልሉ መንግስት፣ የፌዴራሉ መንግስት በመነጋገር የተሻለ ስራ ለመስራት ሰፊ ዝግጅቶች፣ የቅድመ ዝግጅት ስራዎች እየተሰሩ ነው ያሉት። ቤታቸው የወደመባቸው፣ ቤታቸው የተቃጠለባቸው እዚህ በጣም ብዙ የወደመባቸው አሉ። እነሱንም ጨምሮ አቅም የፈቀደውን ያክል ድጋፍ እናደርግላቸዋለን፣ እንዲቋቋሙ እናደርጋቸዋለን። እያንዳንዳችን በየራሳችን መጫወት የሚገባን ሚና መጫወት አለብን። ያን ማድረግ ስንችል ችግሩን እናስወግደዋለን። ይህም በማድረግ እዚህ አካባቢ ያለውን ጉስቁልና ስቃይ በዘለቄታው መፍታት የሚቻልበት ሁኔታ ይፈጠራል። እዚህ አካባቢ ያላችሁ ሰዎች በጣም ልክ ነው፣ ተንገላታችኋል፣ ብዙ መከራ ደርሶባችኋል፣ ብዙ አይነት ህመሞችን፣ ብዙ አይነት ግፎችን አይታችኋል። እነዚህ ግፎችና ህመሞች ለአንዴና ለመጨረሻ ጊዜ እንዲቋጩ ዘላቂውንና ረጅሙን ግብና ድል አስበን ለመስራት ለመረባረብ ዝግጁ እንድትሆኑ በእኔ በኩል ጥሪ ለማድረግ ነው። ከዚህ በተረፈ ግን የቻልነውን ያክል ድጋፍ የምናደርግ መሆኑን ለመግለጽ ነው። በዋናነት በአንድ በኩል ማህበረሰቡ ከነበረው አጠቃላይ ጉዳት እና የስነ ልቦና ጉዳትም ጭምር ወጥቶ ወደ ልማት የገባበት ፍጥነት በጣም ትልቅ ስንቅ ሊሆን የሚችል ነው። የዛሬ 6 ወር ምናምን አካባቢ እንደዚሁ የወረዳ አመራርን ጨምሮ ለማግኘት ሞክረን በዛን ሰዓት የነበረውና ከትላም በፊት ደግሞ እንደዚሁ ከዚሁ መዋቅር ጋር የነበረንን ቆይታ ሳስታውስ በጣም ሩቅ ነው። ጉዳት ደርሶብናል። ህዝባችን ኢኮኖሚው ተጎድቷል፣ ስነ ልቦናው ተጎድቷል፣ ንብረቱ ወድሟል። ነገር ግን ይሄ ሁሉ በደል ከደረሰ በኋላ ከዚህ ለማገገም ብዙ የውጭ ድጋፍ ሳንጠብቅ እንደ ሌሎቹ በራሳችን አቅም ያደረግነው መነቃቃት ወደፊትም ትልቅ አቅም ሊሆን እንደሚችል የተመለከትንበት ነው እና ለዚህ እናንተ በጣም ትልቅ ምስጋና ይገባችኋል። ስለዚህ ይህ አካባቢ በሰሜን ወሎ ካሉን አካባቢዎች ልዩ የሚያደርጉት ብዙ ጸጋዎች አሉ፣ የመልማት እድሎች አሉ። ብዙዎቹ በሚችለው እዚሁ እጃችን ላይ ነው ማለት ነው። ማልማት መስራት ነው። የግብርና ሴክተሩ ላይ አሁን የተጀመሩ በጣም ጥሩ ነገሮች አሉ። ልማታችንን ከማፋጠን ጎን ለጎን ደግሞ የህግ ማስከበር ስራ በጣም ወሳኝ ነው ብዬ ነው የማስበው። በተለይ ከጦርነት በኋላ በጣም ብዙ ህገወጥነቶች ያጋጥማሉ። አንዱ ህገወጥነት ከሚያጋጥሙበት ሴክተር የንግድ ስርዓቱ ነው። ስለዚህ እንደ ክልል ያደረግነው የህገወጥ ንግድ ግብረ ኃይል ተከላካይ ግብረ ኃይል አለ። በሰሜን ወሎ ዞንም እሱ አለ። በብዙ ዜናዎች እንሰማለን። ምርቶች ያው ቦርደር ላይ በመሆናችን ምክንያት ብዙ ነገሮች ከዚህ ወደ ጠላት አካባቢም የሚሄድበት ሁኔታ በስፋት ያለበት ሁኔታ ነው ያለው። ስለዚህ ይሄ አሳይመንት በየትኛውም አካባቢ በዋግም በሰሜን ወሎም እንደገና በሰሜን ጎንደርም እየሰራው ያለው የሎካል አድሚኒስትሬሽኑ ነው። በዚህ አጋጣሚ የተሻለ ገንዘብ ሊያገኙ የሚችሉ በህገወጥ ንግድ ውስጥ የሚሳተፉ አካላት ሊኖሩ ይችላሉ። ነገር ግን ይሄ ከሞራል ዝቅታ በላይ ነው ማለት ትላንት ያደማን ያቆሰለን እናቶችን የደፈረ ህጻናትን ከጥቅም ውጭ ያደረገ አካል ከዚህ ምርትና ሌሎች ሸቀጦች ሲሄዱለት ማየት በራሱ ትልቅ ውርደት ነው ብዬ ነው የማስበው። ስለዚህ ህገወጥ ንግድ ላይ ያለው ነገር አንደኛ ማህበረሰቡ እንዴት አጸያፊ እንደሆነ ለማን ምን እየተላከ እንደሆነ መታወቅ መቻል አለበት። ዛሬ እዚህ ብቻ አይደለም የሰማነው፣ ይሄንን በሌሎች እንትኖችም መረጃዎችም ከፍተኛ የሆነ የንግድ እንቅስቃሴ እንዳለ ይነሳል። ስለዚህ እሱ ዛሬም ነገም የሚባል ነገር አይደለም። ማህበረሰቡ በጋራ ከአመራሩ ጋር ሆኖ መቆም ያለበት ጉዳይ ነው። ያለችው ትንሽዬ ምርት በትክክል እዚህ ላለው ማህበረሰብ መድረስ መቻል አለበት። ይሄንን በተጠናከረ መንገድ መምራት
ያስፈልጋል። አመራሩ የህዝቡን ፍላጎት ደረጃ በደረጃ የሚያረካ ስነልቦናውን የሚረዳ መሆን አለበት። ስለዚህ እንደዚህ አይነት አመራር በከተማ አስተዳደሩ ተፈጥሮ በህዝቡ አመኔታ ስለተሰጠው በውስጤ ረክቻል። መሆንም ያለበት እንደዚያ ህዝብና መንግስት፣ ህዝብና አመራር ተነጥለው መቼውንም ቢሆን የተሳካ ስራ መስራት አይቻል። ወያኔ ከሚያደርጋቸው ትላልቅ የፕሮፓጋንዳ ዘመቻዎች ህዝብንና መንግስትን መነጠል አንዱ መንቃት ያለብን ነገር ያለ። ህዝብና መንግስት መነጠል ማለት ምንድን ነው? የተበተነ ህዝብ መፍጠር ማለት ነው። ያልተደራጀ ህዝብ መፍጠር ማለት ነው። ስለዚህ ለጥቃት የተጋለጠ ህዝብ መፍጠር ማለት ነው። በዚህ ላይ ብልህ መሆን አለብን፣ አዋቂ መሆን አለብን። በስሜት የማንነዳ ስልቱንም ግቡንም በዝርዝር አውቀን ተረድተን አቋም የምንይዝ ህዝቦች መሆን አለብን። ለአሸናፊነት የሚያበቃው የዚህ አይነት ወኔ ነው። ማንም ሰው እንኳንስ እንደዚህ በሰፊ ጉዳይ ሲመካከር ሲነጋገር፣ በቤተሰብ ጉዳይ እንኳን ልዩነት አለ። ልዩነት የማይቀር ነው። ልዩነት ግን በአንድነት የህዝብ ህልውና ጉዳይ ላይ ግን በፍጹም በፍጹም ሊቀርብ ሊነሳ የማይገባ ጉዳይ ነው። ስለዚህ አመራር ጋር ችግር ካለ አመራሩ በስርዓት ይስተካከላል፣ ግን ስራው ይቀጥላል። የተደራጀ ህዝብ ይቀጥላል። የተደራጀ ጸጥታ መዋቅር ይቀጥላል። አመራሩ ጸጥታ መዋቅሩ ከተመታስ የለም የተበተነ ህዝብ ማለት ነው። ያልተደራጀ ህዝብ ማለት ነው። ለጥቃት የተጋለጠ ህዝብ ማለት ነው። ወያኔ ሲሰራው የኖረው የአማራን ክልል ህዝብ በዚህ መንፈስ ስለሆነ እዚህ ጋር በደንብ አውቀን ብልሁነን ተጠንቅቀን መሄድ አለብን። የኛ የሆነውን የኛ የማድረግ ትግል የቆመና የተዘጋ አይደለም። እኛ በዝግጅት ላይ ነን። ዝግጅታችን ግን አሸናፊነታችን በሚያረጋግጥ መንገድ መጠናቀቅ ይኖርበታል። የስነ ልቦና ዝግጅት አለ። ከሁሉም በላይ የስነ ልቦና ዝግጅት አለ። ለመስዋዕትነት የተዘጋጀ ሁሉም በዚህ አውደ ግንባር የሚሰለፈው ከጦር ሰራዊት እስከ ደጀን ህዝቡ መፍጠር ያስፈልጋል፣ መግባባት ያስፈልጋል። ያ ስራ እየተሰራ ነው። በዚህ መካከል ወገኖቻችን እውነት ነው ይገደላሉ፣ ይዘረፋሉ፣ ይሰቃያሉ። የዕለት ኑሯቸው መምታት መስራት አልቻሉም። ከዚያም በላይ ራያ ቆቦ ብቻ ሳይሆን ራያ አላማጣ፣ ኮረም፣ ኦፍላም ተቸግረዋል። ይሄ እውነት ነው። ነገር ግን በሌላው መድረክ ሁላ እንደተነገረው የአማራ ክልል በራያም በወልቃይትም ያለው አቋም የሚያከራክር አቋም አይደለም። አንድና አንድ አቋም መሆኑን በዚህም ቤት ማረጋገጥ እፈልጋለሁ። ይሄን ብቻ አይደለም፣ ክልሉ ለመጀመሪያ ጊዜ በሚባል በምክትል ርዕሰ መስተዳድሩ የሚመራ ይሄ ጉዳይ የማንነት ኮሚቴ ጉዳይ ብቻ ሳይሆን የአማራ ክልል ጉዳይ ነው በሚል አስተባባሪ ኮሚቴ አዋቅረን እየሰራን እንገኛለን። ያ ኮሚቴም ሰርቶ የራያ የወልቃይት ጉዳይ ተሰርቶ አግባብ ባለው በፌዴሬሽን ምክር ቤት በተሰጠው ስልጣንና ኃላፊነት መሰረት ሊፈታ የሚችልባቸውን አንቀጾች ለይተን ውሳኔ እንዲሰጠው። ይሄ ለመጀመሪያ ጊዜ ነው በአማራ ክልል መንግስት ታሪክ ውስጥ ስለሆነ የኢትዮጵያ መንግስትም የአማራ ክልል መንግስትም ባለን አቋም ላይ አልተለያየንም። የአፈጻጸም ሂደቱ
በምን ሊመጣ ይችላል የሚለው ሊያከራክር ካልሆነ በስተቀር በአቋም ደረጃ የታወቀ ነው። ራያ ሲሰቃይ የነበረ ማንነቱ የተደፈጠጠ እና ለሰላሳ ዓመታት በሰላም በስርዓት በህግ ይፈታል ብሎ ሲታገል የኖረ ህዝብ ነው። ወልቃይትም አማራ ሰላም ወዳድ ህዝብ መሆኑ በዚህ ማረጋገጫ ነው። ጦርነት አልገባም፣ ትግል ግን ነበረ፣ ሰላማዊ ትግል ነበረ። ከዚህ አንጻር ይሄ ጉዳይ እስከ መቼ ይሄዳል የሚለው ጥያቄ ትክክለኛ ጥያቄ ነው። እንደዚህ ሁነን እንቀጥላለን ወይስ የሆነ ቀን በሚቀጥለው እልባት ያገኛል የሚለው ትክክለኛ ጥያቄ ነው። የአማራ ክልል መንግስት ጥያቄም ይሄ የእናንተ ጥያቄ ነው፣ የእናንተ ጥያቄ ነው። ወያኔ በእርግጠኝነት እናንተም እንዳላችሁት አውሬ፣ ጨካኝ፣ ከፋፋይ እና በተለይ ደግሞ ይሄን ህዝብ በተለየ መንገድ ታሪኩን፣ ባህሉን፣ ስነልቦናውን፣ የኢኮኖሚ አቅሙን በመሰባበር በማዳከም የተከፋፈለች እና የተተራመሰች ኢትዮጵያን ለመፍጠር የሚያስብ እጅግ በጣም አደገኛ ወንጀለኛ ቡድን ነው። ሰላም የሚባል በልቡ እንደሌለ እናውቃለን። ታዲያ ለምን ነው ሰላም የሌለ መሆኑን ካወቃችሁ ካላችሁ፣ እኛ በወልቃይት በራያ ብቻ ጥበን አናይ። የእኛ ጦርነት ዓለም አቀፋዊ ጦርነት ከታላቋ አገር ከምትባለው ከአሜሪካ ጀምሮ ከእንግሊዝ ጀምሮ ከግብጽ ከሱዳን ከአረብ አገር ጀምሮ ምን ይላሉ፣ ምን ያደርጋሉ? ይህን ማወቅ አለብን። እችን ጠባቧን ብቻ ይዘን የምንስለው ጦርነት አይደለም፣ የምንስለው ጦርነት አይደለም። በምን መንገድ ነው በዓለም አቀፍ ዲፕሎማሲው ብልጫ ምን ወስደው? በምን መንገድ ነው የዓለም አቀፍ ዲፕሎማሲው የሞራልም ይሁን የፖለቲካም ይሁን የጦር መሳሪያ ድጋፍም ይሄ የምንለው ጠላት እንዳያገኝ ምናደርገው? ሁልጊዜ ጦርነት ችግር መፍቻ አይሆንም። የትም ሀገር የጦርነት መጨረሻው ድርድርና ሰላም። የትም ሀገር እስከ 40 ሚሊዮን ያለቀበት የሁለተኛው ዓለም ጦርነት በሰላም ነው የተቋጨው። በድርድር የተሸናፊ ሀገሮችን ባሉበት ስለዚህ በሰላም በድርድር እንፍታው ማለት የእኛን መብት የእኛን ጥቅም ወልቃይትን ራያን አሳልፈን ሰጠንና ተስማማን ማለት አይደለም። ይሄ መሰመር አለበት፣ መሰመር አለበት። ታዲያ ይሄም ሆኖ ወደ ሰላም ማይመጣ ከሆነ ለምንድን ነው አምናችሁት ነው ወይ? በፍጹም እኛ ጎን ለጎን ዝግጅታችንን መጨረስ አለብን። ሚሊሻችንን አደራጅተን ልዩ ኃይላችን አብቅተን መከላከያ ከዛሬ ቀደም ያልነበረው የአደረጃጀት የስልጠና የሞራል ብቃት አግኝቷል። አሁን የመሳሪያም ጭምር አንዳንድ ጊዜ ለሚዲያ የማይነገር ለዚህ የማይነገር ነው። መሳሪያም እኮ ለኢትዮጵያ ለመሸጥ የተቸገሩ ሀገሮች ነበሩ። በነበረው ዓለም አቀፍ ጫና ምክንያት ጦርነትን ስናስበው በዚህ መነጽር ነው ማሰብ ያለብን፣ በዚህ መነጽር ነው ማሰብ ያለብን። ከዚህ አንጻር እንድትረዱት እንፈልጋለን። ወያኔ ግን የሰላም ድርጅት አይደለም። ወያኔ በጥላቻ ላይ የተመሰረተ ጥላቻ ያሰበደው ወንጀለኛ ጨፍጫፊ ድርጅት ነው። ቢሆን ተስፋ የምናደርገው የትግራይ ህዝብ ወንድማችን ህዝብ ነው። ሌላ ድርጅት ይሄ ጠፍቶ ቢመጣ የአማራ ህዝብና የትግራይ ህዝብ አብሮ በሰላም ይኖራል። ደግሞም ልንለያይ አንችልም፣ ጎረቤት እኮ ነው። በፍጹም ልንለያይ አንችልም። ጀርመንና ፈረንሳይ ለረጅም ጊዜ ያለማቋረጥ ተዋግተዋል፣ ግን አሁን አብረው የሚኖሩ ወዳጅ አገሮች ናቸው። ያ አይነት ነገር ይመጣል ብዬ ተስፋ አረጋለሁ። ወያኔ ግን ለዚያ የሚበቃ ድርጅት አይደለም። የእኛ ግምገማ ይህን ይመስላል። በዚህም በኩል ስለሆነም የአማራ ህዝብ ጥያቄዎች በርካታ ናቸው። የአማራ ህዝብ ጥያቄ
የሚፈታውም ወደፊት በትግል ነው። በትግል ሲባል ውይይት ትግል ነው፣ ድርድር ትግል ነው፣ ጥያቄውን ማሳየት ትግል ነው። ከዚህ አንጻር መታየት አለበት። የአማራ ህዝብ የገጠመው ፈተና ወያኔ ብቻ አይደለም። ወያኔ በዚህ የሚያደርገው ስቃይ እንደተጠበቀ ሆኖ ሌሎች ቅድም የጠቀስኳቸው ምክንያቶች አሉ። እንደ አማራ ህዝብ የተወጠረ ህዝብ አለ? እንደ አማራ ክልል ሱዳን የምታደርገውን ታውቁታላችሁ። ወያኔ የፈለፈላቸው እንደ ጽንፈኛ ቅማንት እና ወያኔ የሚልካቸው እንደ ጽንፈኛ ሸኔ የአማራን ህዝብ እንዲያለቅስ እንዲተክዝ፣ ስለዚህ ሌላ ነገር አሳልፎ እንዳያይ ጠላቱን እንዳይዋጋ ማድረጊያ መሳሪያ ነው ያኛው። ማዘን አለብን፣ እውነት ነው። ያንገበግበናል፣ የወገኖቻችን ሞት በጣም ያንገበግበናል። ጠላቶቻችን የሚፈልጉት ድንኳን ተክለን ለረጅም ጊዜ በሀዘን በቁዘማ መቀመጥ ነው። ያ ለነሱ ድል ነው፣ ለነሱ ድል ነው። ነገር ግን ህዝባችን ያን አላደረገም፣ አያደርግም። ስነ ልቦናው ከፍተኛ ስለሆነ ግቡ የት ላይ እንደሚደርስ ስለሚያስብ እንደዚህ አላደረግም እንጂ ሲወሩንም እኮ በዚያ መንገድ ነው። ከአሁን በኋላ መተነዋል ብለዋል። ግን ጀግናው የአማራ ህዝብ፣ ጀግናው የቆቦ ህዝብ ያ ሁላ ስቃይ ያ ሁላ መከራ ደርሶበት እኔ ራሴ ሀብቴን መልሼ ተከዋለሁ ታግዬ ይሄን ወረራ እንደቀለበሱት ሁሉ ብሎ ይሄው እየሰራ ነው የሚገኝ። ይሄን ነው ማየት ያለብን ጎበዝ። በግልባጩ መጥፎ ነው። ግልባጩ እኛን አርቀን እንዳናይ፣ አስተዋይ እንዳንሆን፣ ግባችን እንዳናሳካ የሚያደርግ የስሜት ጉዞ ነው። ስለሆነም ተስፋውን እናስብ። ተስፋ ያለው ህዝብ ደግሞ የሚሰራ ህዝብ ነው። ተስፋ ያለው ህዝብ ደግሞ የሚያለማ ህዝብ ነው። ተስፋ ያለው ህዝብ ደግሞ ሰላም የሚፈጥር ህዝብ ነው። ተስፋ ያለን ህዝቦች ነን። በተስፋ እናስብ። እኛም ከእናንተ ጎን ነን። አንዳንድ ተቋሞችንም በቻልነው መጠን እኛም እናያለን። አብረን ከእናንተ ጎን ሁነን ከሌላው አማራ ህዝብ ጋር ጎን አንድነታችን አጠናክረን ከሌሎች ሰላማዊ ክልሎች ጋር የጠነከረ ግንኙነት በመፍጠር አንድነታችን በማጠናከር የጸናች የተከበረች ኢትዮጵያ ውስጥ ሆነን የእኛም እየለማን ሰላማችን እያገኘን ግባችን ብልጽግናችን እናረጋግጣለን። አሸባሪው ትህነግ በአማራ ክልል 7 ዞኖች በፈጸመው ወረራ ከፍተኛ ተጽዕኖ ከደረሰባቸው ዘርፎች አንዱ ትምህርት ነው። የትምህርት ተቋማት ወድመዋል፣ ተዘርፈዋል፣ የተማሪዎች ትምህርትም ተስተጓጉሏል። የአማራ ክልል ትምህርት ቢሮ የ2014 ዓ.ም የትምህርት ማጠናቀቂያና የ2015 ዓ.ም ትኩረት ላይ በወልዲያ ከተማ ምክክር አድርጓል። የተጠናቀቀው የትምህርት ዘመን በየዓመቱ እየተስተዋለ ያለው የተማሪዎች ፍላጎት መቀነስ፣ የመምህራን የብቃት ማነስና የሥነ ምግባር ጉድለት አሸባሪው ትህነግ ከፈጠረው ተጽዕኖ ጋር ተዳምሮ በችግሮች ተተብትቦ አልፏል። ባሳለፍነው የበጀት ዓመት በርካታ ፈተናዎችን አሳልፈናል። በርካታ ስኬቶችንም አስመዝግበናል። ለአብነትም በጦርነት ምክንያት በደረሱ መፈናቀልና ውድመት ማግስት ትምህርት የማስጀመሩ ፈተናና ከ12ኛ ክፍል ጋር ተያይዞ የተነሳው ሁለንተናዊ ውዝግብ ማንሳት ይችላል። ይሁን እንጂ በክልሉ መንግስት የበሰለ አመራር ድጋፍ ችግሮችን ተቆጣጥረን ወደ መልካም አጋጣሚ ለመቀየር የሞከርነው ሂደት ከሞላ ጎደል ስኬታማ ነበር ተብሎ መውሰድ ይቻላል። ለዚህም ስኬት እዚህ ያለው አመራር በቀጥታ ተሳታፊ ስለነበር እንኳን ደስ ያላችሁ ለማለት እፈልጋለሁ። እንደ ትምህርት ሴክተር ያሳለፍነውን ዓመት ጉዟችን ወደኋላ መለስ ብለን ስናስታውሰው በትምህርት ስርዓቱ ላይ ባሳከናቸው መልካም ስራዎች ከመርካት ይልቅ የጎደሉን ነገሮች በእጅጉ ያሳስቡናል። አሁን ላይ ያለን አመራሮች በትምህርት ስርዓቱ ላይ በርካታ ፈተናዎች ያሉብን መሆኑን ያለ አንዳች ልዩነት መገንዘብ አለብን ብለን እናምናለን። የፈተናዎቹ ምንጭም ደግሞ የእያንዳንዳችን የውስጥ ዝግጁነትና ቁርጠኝነት መጓደል መሆኑን ባሳለፍነው ዓመት አፈጻጸማችን ለመታዘብ ሞክረናል።
የውስጥ ዝግጁነትና ቁርጠኝነት ጉድለቶቻችን በሁለት ዘርፎች ማየት ይቻላል። አንደኛው ዘርፍ የችግሮችን ግዝፈት በአግባቡ ካለመረዳት ጋር የሚያያዝ ሲሆን፣ ሌላኛው ዘርፍ ደግሞ ለችግሮቹ የሚመጥን ዝግጁነት መጓደል ነው። ከችግሮቹ አኳያ እንደ አብነት የሚከተሉትን ማንሳት ያስፈልጋል። የመጀመሪያው ችግር የተማሪዎች ውጤት መቀነስ ነው። ለመታዘብ እንደሞከርነው በክፍል ፈተናዎች የተማሪዎች ውጤት ሲታይ እጅግ መቀነስ አሳይቷል። በስታንዳርድ በዓለም አቀፍ ስታንዳርድ መለኪያዎችም ቢሆን ባደረግነው የናሙና መለኪያ የተማሪዎች ውጤት መቀነስ ያሳያል። በክልል አቀፍና ሀገር አቀፍ ፈተናዎችም እንደዚሁ የተማሪዎቻችን ውጤት መቀነስ ማሳየቱ አንዱ ፈተና ነው። የተማሪዎች የትምህርት ፍላጎት መቀነስም ሌላው ትዝብታችን ነው። ባደረግነው መለስተኛ ምልከታ ደብተር የማይይዙ ተማሪዎች በትምህርት ቤት መገኘት የተለመደ እየሆነ መጥቷል። የተማሪ ማሳለስና ማቋረጥም በከፍተኛ ቁጥር ተመዝግቧል። ይህ ቁልፍ ችግራችን ነው። የወላጆችና የማህበረሰቡ ለትምህርት ያለው እይታም እንደዚሁ የተዛባ መምጣት የሚመስል ትረንድ ይታያል። ይህም የሆነው ትምህርት የሀገር እድገት መሰረት መሆኑን ማስረዳት ባለመቻላችን፣ ትምህርት እንደ ክልልም እንደ ሀገርም መታጠፊያ ቦታችን መሆኑን ማስረዳት ባለመቻላችን፣ ትምህርት ከመንግስት ስራ ከመያዝ ያለፈ ቁም ነገር ያለው መሆኑን ማስረዳት ባለመቻላችን፣ አልፎ አልፎ ከመንግስት ስራ ቅጥር ጋር በተያያዘ በሚከሰቱ ችግሮች ተማሪዎች ወደ ትምህርት ቤት የመምጣት ፍላጎት መቀነስ፣ ወላጆችም ልጆቻቸውን ወደ ትምህርት የመላክ ፍላጎታቸው የመቀነስ ዝንባሌዎች ታይተዋል። ለዚህም አንዱ ማሳያ የተማሪ የምዝገባ ሽፋናችን በምንፈልገው ደረጃ አልነበረም። ሌላው ችግር የመምህራን ሙያዊ ብቃትና የስራ ዲሲፕሊን ጋር የተያያዘው ነው። ባሉን መለስተኛ መረጃዎች በርካታ መምህራን በስራ ቦታ የመገኘት ችግር እንዳለባቸው ቅሬታዎች እየቀረቡ ይገኛሉ። በርካታ መምህራን ከከተማ እየተመላለሱ ለማስተማር በሚያደርጉት ሙከራ ክፍለ ጊዜዎች እንደሚባክኑ በርካታ ቅሬታዎች እየቀረቡ ይገኛሉ። የትምህርት አማራጭ ቁርጠኝነት ከቅድመ ሁኔታ ጋር የተያያዘ መሆኑ ሌላው ችግር ነው። ከዞን ጀምሮ እስከ ትምህርት ቤት ድረስ ያለው አመራር ይሄ ካልተደረገ የሚሉ ቅድመ ሁኔታ መሰል ያሉ ጥያቄዎች ማቅረብ ባህል ይስተዋላል። ይሄ ትልቁ ችግር ነው። የትምህርት ሴክተሩ ግብዓቶች በመንግስት ብቻ እንዲሸፈኑ የመጠበቅ ችግርም ሌላው ችግር ነው። የትምህርት ቤቶች ስታንዳርድ በመንግስት ብቻ እንዲሟሉ የመጠበቅ ዝንባሌም ሌላው ችግር ነው። ባለፈው ዓመት በእያንዳንዱ ወረዳ አንድ ትምህርት ቤት እንዲጀመር፣ በእያንዳንዱ ዞን አንድ አዳሪ ትምህርት ቤት እንዲጀመር ግብዓት የማሟላት ጉዟችን እንዲጠናከር የገባነው ቃል አልተፈጸመም። ሲጠቃለል በእኛ እምነት ባሳለፍነው ዓመት ያሳለፍነው አፈጻጸም እጅግ ጥሩ ቢሆንም ነገር ግን አዲስ እይታ፣ አዲስ አስተሳሰብ ወይም ደግሞ ፓራዳይም ሽፍት የሚያስፈልግበት ወቅት ላይ መሆናችንን መገንዘብ ያስፈልጋል የሚል እምነት አለን። ወደ ከፍታችን የመመለስ አስተሳሰብ ከችግሮቻችን በላይ የመብረር እሳቤ ውስጥ መግባት ያስፈልጋል። የ2014 የትምህርት ዘመን በፈተናዎች ቢታጀብም ተማሪዎች ፈተናቸውን እንዲወስዱ ለማድረግ በተደረገው ጥረት መምህራንና መሪዎች ባሳዩት ቁርጠኝነት በርዕሰ መስተዳድር ዶክተር ይልቃል ከፋለ ምስጋና ተችሯቸዋል። በቀጣይም በትምህርት ዘርፉ የሚስተዋሉ ችግሮችን በመፍታት ብቁ ዜጋ ለመፍጠር ሁሉም ርብርብ ማድረግ እንደሚጠበቅበትም አሳስበዋል። ዓመቱ እውነት ለመናገር የስራ ዓመት ነበረ ማለት አይቻልም። ዓመቱ ሁሉም የክልላችን ህዝብ መላ ትኩረቱ የህልውና ዘመቻ ላይ ነበር። በምን ያክል አደረጃጀት፣ በምን ያክል ፍጥነት፣ በምን ያክል ስራ ወራሪው ወያኔን መቀልበስ፣ ጥቃቱን ማስቆም እንችላለን የሚል ነበር። በዚህ የተነሳ ሁሉም
የትምህርት ስራዎች ብቻ ሳይሆኑ ሌሎች አገልግሎቶችም ከፍተኛ ችግር ላይ እንደነበሩ እናስታውሳለን። ነገር ግን ሁሉም ባንድ ላይ ቆሞ ተደራጅቶ ህልውናውን ለማስከበር ባደረገው ጥረት የወያኔን ወረራ ቀልብሰን ስራ መጀመር ችለናል። ስራ ስንጀምር ህልውናችንን ለማስከበር የወያኔን ወረራ ስንቀለብስ ብዙ መስዋዕትነት ተከፍሏል። መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን፣ ፋኖአችን መስዋዕትነት ከፍለዋል። ከመስዋዕትነት ያልተናነሰ የነሱ እንቅስቃሴ በድል እንዲቋጭ የመንግስት ሰራተኛው፣ መምህሩና አመራሩ ያደረጋችሁት ወደር የሌለው አስተዋጽኦ ከዚያ እኩል የሚቆጠር ነው። በየሰፈሩ አደራጅታችኋል፣ ስንቅ አዘጋጅታችኋል። አነስተኛ የሆነችው ደሞዙን የመንግስት ሰራተኛው በሙሉ ለህልውና ዘመቻው አበርክቷል። ይሄን ሁላ ላደረጋችሁ፣ ላስተባበራችሁ እና በዚህ ምክንያት የመጀመሪያው ምዕራፍ ድል በማግኘታችን ለመላው መምህራን፣ የትምህርት አመራር ከፍ ያለ ምስጋና ማቅረብ እፈልጋለሁ። ወረራው ከተቀለበሰ በኋላ በተለይ ትምህርትን ለማስጀመር ወረራ በተፈጸመባቸው አካባቢዎች ፈታኝ ነገር ነበር። ትምህርት ቤቶች ወድመዋል፣ ያላቸው ንብረት ተዘርፏል። ስለዚህ የሚያስተምሩበት ቦታ፣ የሚያስተምሩበት ወረቀት፣ መረጃ አልነበራቸውም። በዚህ በኩል ሁላችሁም ተረባርባችሁ ተጋግዛችሁ ትምህርት እንዲጀመር አድርጋችኋል። ይሄን ማስጀመር ቀላል ስራ አልነበረም። የህብረተሰባችን ንቁ ተሳትፎ፣ የእናንተ አስተባባሪነትና ትጋት ወደ መደበኛ ህይወት እንድንመለስ አድርጓልና አሁንም እዚህ ያላችሁ አመራሮች ባደረጋችሁ ጥረት የሚያስደስት ጅምር ነውና ማመስገን እፈልጋለሁ። የኛ የትምህርት ስርዓት፣ የኛ የግብርና ስርዓት ገና ተቋም አልፈጠርንም። ሁሉም ነገር የሚሰራው በዘመቻ ነው። በዘመቻ የሚሰራ ስራ ደግሞ ዘላቂ አይሆንም። ሁልጊዜ ዘመቻ ስለማይ ነው። ተቋም መመስረት አለብን። ተቋም መፍጠር አለብን። እያንዳንዱ ቤተሰብ ልጁን ለማስተማር የሚያምን፣ የሚወድ፣ የሚፈልግ መሆን አለበት። እያንዳንዱ ትምህርት ቤት የመጣውን ልጅ በአግባቡ አስተናግዶ አስተምሮ አብቅቶ ወላጅን የሚያስደስት መሆን አለበት። ተቋም የሚባለው በዚያ መንፈስ ከሄደ ነው። ይሄ ዳይሬክተሩ ብቻ አይደለም፣ የመምህሩም፣ የጥበቃ ሰራተኛውም፣ የሌላ ድጋፍ ሰጪ ሰራተኛውም፣ የወላጅ ኮሚቴውም፣ የቀበሌ አስተዳዳሪውም የጋራ ጥምር ውጤት ነው የሚሆን። ተቋም መመስረት አለብን። እዚያ ኋላ በግለሰብም አይንጠለጠልም እንዳለ ማህበረሰብ እንዲቀጥል ያደርጋል። ተቋም ከመሰረት ለትምህርት ምዝገባ ዘመቻ አያስፈልገው፣ ለችግኝ ተከላ ዘመቻ አያስፈልገው። ተቋም ከፈጠርን በመሆኑም ተቋም ፈጠራ ላይ መስራት አለብን። እያንዳንዱ የትምህርት ቤት ርዕሰ መምህር፣ በዚያ ውስጥ ያሉ መምህራን፣ ድጋፍ ሰጪ ሰራተኞች፣ የአካባቢው ማህበረሰብ ለትምህርት ትልቅ ዋጋ ክብር እንዲሰጥ እኛም የምንመጥን ህብረተሰቡን ተማሪውን የምንስብ ሆነን መገኘት አለብን። እንደዚያ ካልሆነ ችግር ነው፣ ትልቅ ውድቀት እና ኪሳራ ነው የሚያጋጥም። የኢኮኖሚ ችግሩ በትምህርት ስርዓታችን ላይ የራሱን ተጽዕኖ ቢያሳድርም አሁንም ቢሆን የኢኮኖሚ ችግሩን በዘላቂነት የምንፈታው የሰው ኃይላችን በአግባቡ በመጠቀም ነው፣ በየዘርፉ ምርታማ እንዲሆን በማድረግ ነው። ስለዚህ አንዳንዴ አሁን የተመረቁ ልጆች ስራ ባይዙ እንደ ምክንያት መወሰድ የለበት። ጊዜያዊ ችግር ነው። ኢኮኖሚው አብሮ እያደገ ሲሄድ የሚፈታ ችግር ነው። የትምህርት ስርዓቱም በተወሰነ ደረጃ አስተዋጽኦ ቢኖረውም የኢኮኖሚ ስርዓቱም በራሱ ደረጃ የራሱን አስተዋጽኦ ወይም ተጽዕኖ ቢኖረውም ይሄ ግን ዘላቂ ነው ማለት አይቻልም። ስለዚህ ኃላፊነታችን በጣም ከባድ እና ፈታኝ ነው።
ምክንያቱም ይሄን አገር ለመለወጥ ይሄን ክልል ለመለወጥ እያንዳንዱን ቤተሰብ በትምህርት ለመለወጥ እኛ ጋር ኃላፊነት አለብን። ከትምህርት አመራሩ ባለሙያው በመምህሩ አጠቃላይ ትምህርት ማህበረሰቡ ኃላፊነት አለበት እና ትግሉ ቀላል አይደለም። በእነዚህ ቀደም በተቀሰዋቸው ችግሮችና ባስቀመጥነው ፍላጎትና ግብ ላይ ተመስርቶ ስናየው ክፍተቱ ሰፊ ስለሆነ ትልቅ ትግል ማድረግ አለብን። በጦርነቱ የተጎዱ አካባቢዎችን የመልሶ ግንባታ ስራዎችን በተሻለ ሁኔታ በመተግበር የተጀመሩ የልማት ፕሮጀክቶችን በውጤታማነት መምራትና የክልሉን ጸጋዎች በመጠቀም የህዝቡን የልማት ጥያቄዎች መመለስ እንዲሁም ሰላምን ማረጋገጥ የክልሉ መንግስት ቀጣይ ትኩረቶች ናቸው።